ችግር የለው የሚያደርግልኝ ነገር ሁሉ ካለው ዜሮ ሳንቲም ስጠረው ምን ስላለው ብለዋል። ነገር ግን ከኔ ጋር ዝናን የሆነን እንደዚህ በቃ ሁሉም ሰው መክሩኝ እንኳ ተገፋፍቼ ወደ እሱ ጋር ብሄድ በቃ ዞሬ ወንጀል ላይ ነው የምወድቀው። ማለት ሀቁን አላሟላለትም ብዬ አስባለሁ። ያን በሰው ምክር እንደዚህ ብገባ ቤተሰብ እንደዚህ መክሩኝ ከእሱ ጋር ሁኚ በማለት ብሄድም በቃ አልጠቅመውም። ሌላ የምነግራቸው ነገር ምንድን ነው፣ አንድ ሰው በቃ ለሱ ምንም አይነት የወዴታ ምናምን ፍላጎቱ ስሜቱ ከሌላችሁ ህይወት ውስጥ አትግቡ። በቃ ሰው ስለመከረኝ እንትን ስላለኝ ምናምን ላ አሌይኩም ሰላም። ወንድም ቢሆን ሴትም ቢሆን እንደዚያው ልጅቱ ምንም አይነት ውዴታና ፍላጎት አንድ እየተናገርኩኝ ነው ሀገር ምንም አይነት ውዴታና ፍላጎት ስሜቱ ከሌላት ከራስ በህይወት ውስጥ አትግባ። እሱም እንደዚያው ለልጅቱ ምንም አይነት ውዴታና ፍላጎት ከሌለው ህይወቷ ውስጥ አይግባ። ዝኖ አይደል እንዲህ ነገር እንደሆነ ከገቡ በኋላ እንደገና ወዲያ ለመውጣት የሚፈልጉ አይነት ሰዎች መጀመሪያ ላይ ውሳኔ ላይ የፈጠኑ ሰዎች ናቸው። ረጋ ብላችሁ ነው ለዘላለም አብራችሁ ልትኖሩ ነው አይደል? ህይወታችሁ እስካለ ድረስ ረጋ ብለህ ወስን፣ ረጋ ብለህ ተወስን። ይህ መሆን አለበት። እሺ፣ ያስቀመጠው መስፈርት ካለ ግልጽ እንትና፣ ያስቀመጠችው መስፈርት ካለ ግልጽ እንትና፣ የእርሷ ፍላጎትና ህይወቷን ምን አይነት ባህሪ እንዳላት ትንገረው፣ እርሱም እንደዚያው ያለውን ባህሪ ይንገራት። በዚያ መሰረት ለዚያም ነው ነቢያቸው ሰለላሁ ዐለይሂ ወሰለም ለም ዩራ ልልሙተሐቢነ ሚስለ ኒካህ አሉ። ለሁለት ለሚዋደዱ ተቃራኒ ጾታዎች ትዳርን የመሰለ መልካም ነገር አልታየላቸውም ማለት ግልጽ ነው። መጀመሪያ ለእርሷ ያለው ፍላጎት በቃ መወሰን አለበት። እርሱም እርሷም እንዲሁ ለእርሷ ያላትን ፍላጎት መወሰን አለበት። አይ ከገባህ በኋላ ያፈለሁ የሚል ሂሳብ የለም። ግልጽ ነው አይደለም? ያን ደግሞ ብዙ ጊዜያትን ማሳለፍ አይጠበቅባቸውም ስለ ራሳቸው ለመነጋገር። ምናልባት አንድ ቀን ሁለት ቀን በቂ ሊሆን ይችላል እንጂ እየተጀናጀኑ ለብዙ ጊዜ ይቆዩ ማለት አይደለም። ክንዳን ዘመን ከዚያ በኋላ እንጋባለን የሚል አይነት ነገር አንድ ጊዜ ይተያያሉ። ከራሱ በሚተያየ ጊዜ መስፈርት አለው። ትላንት ከትላንት ወዲያ እንነገርባቸው ከእርሷ ጋር አብሮ ወንድሟ ወይ አባቷ ወይ አጎቷ አንድ የቤተሰብ ክፍል አብሮ ይሄድና ባሏ ሶስቱ ነው ያያታል። በዚህ ሁኔታ ከዚያ በኋላ እርሷ ስለምትፈልገው ባህሪያቶች ትንገረው፣ እርሱም እንደዚያው ስለ ባህሪዋ ስለ ባህሪ ያ ከዚያ በኋላ ኒካህ አስረው ይጀምራሉ ይመጣቸው። እሺ፣ ዋሌይኩም ሰላም። እንዳጠቃላይ ለሰውየውንም አይነት ውዴታና ፍላጎቱ ከሌለሽ ህይወት ውስጥ ከመግባት በፊት እንዳልሽው ማድረግ ትችያለሽ። የሰጠሽ መህር ካለ ያንን መመለስ አለብሽ። ውሷ በሽ ማግባት እንዴት ይታያል ይላል። ጀሀነም ለመግባት ከሆነ ግ ጀሀነም ይዘሽ እንደሄድ ከፈለግሽ አግ መርሀበት አበሽ ማግባት አይቻልም። እነዚህ ሰዎች አንድ ሰው ስታገቡ አቂዳው እምነቱ ምንድን ነው በሉ። ሴት ልጅ አደራ የነቢያቸው ሰለላሁ ዐለይሂ ወሰለም ምክር። የሆነች ሴት መጣችና ወደ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብላ ጠየቀች። ያ ረሱለላህ ኡሪዱ አን አተዘወጅ ፈቢማዛ ተንሰሕኒ አለች። አንተ የአላህ መልእክተኛ ሆይ ባላገባ ፈልጌ ነበር፣ ምን አይነት ባል እንዳገባ ይመክሩኛል ደርሶ ብላ ጠየቀች። ከዚያ ነቢያቸው ሰለላሁ ዐለይሂ ወሰለም ምን አሏት? ኢን ወጀድት ረጅለን ሳሊሐን ፈተዘወጅ አሏት። በአላህ መንገድ ላይ ቀጥ ያለ ሙስሊም ሰውን ካገኘሽ አግቢያት። አስተካክዬ እገባዋለሁ ነቂዳውን፣ ከጊዜ በኋላ ይስተካከላል። ላ እንዲህ አይነት ነገር አይቻልም። ሴቶች ለቀማቸው በፈጥሯቸው ለቀማቸው ወደ ድርሰት አንድ ሰው ከወደዱ የእውነት ነው የሚወዱ። ግልጽ ነው አይደለም? እዚያ በኋላ ለዚያ ለወደደችው ሰው ትግስት ትሆናለች። እርሱ የሚወደውን ነገር አፍሽ ትወድለታል። እርሱን ከወደደችው በትክክል የዛኔ ያንን አቂዳውን ተሳሳተ ማለት ልክ
ክንድፈ ሶስተኛም ከሆነ ሰውየው እርሱን ከወደደችው ከጊዜ በኋላ አብራ ከእርሱ ጋር በኖረች ቁጥር የእርሱን ሶስት ትላመዳለች። አላህ ያዘነላቸው ጠንካራ ሴቶች ካልሆነ በስተቀር አንድ አጠቃላይ በአላህ ስብሐነ ወተዓላ ትእዛዝ ላይ ቀጥ ያለ ሰውን አግቡ የተባለው አቂዳውም ሆነ ላቆ የተበላሸ መሆን የለበትም። ከክርስትና ወደ እስልምና የመጣ ወንድ ማግባትስ ይቻላል? ይቻላል። እስልምናን በደንብ ተረድቶ አውቆ በእስልምና መንገድ ላይ ቀጥ ያለ ከሆነ አላህ ስብሐነ ወተዓላን ህግጋት እየፈጸመ ስለ እስላም እየተማረ ጠንካራ የሆነ ሰው ከሆነ ማግባት ይቻላል፣ ይቻላል። የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች ሁላቸውም ሻሃዳ እየያዙ ወደ እስላም የገቡት ይህ ዲን እስልምና እዚህ የደረሰው በሰለምቴዎች ነው። ሰሓቦች እንዳለ ከረሱል ሰለላሁ ዐለይሂ ወሰለም አንደበት ነው ሸሃዳን የያዙት። ከነ አቡበክር ስድቅ፣ ከነ ዑመር፣ ከነት ነው ገብታች አለ አይደለም። እሺ እህት እህት አክስት ያገቡ እስካሉ ይፈቱ ዳዕዋ ያድርጉ። ጥያቄ ነበረኝ። እሺ ጥያቄ ምንድን ነው? ጓደኛዬ ክርስቲያን ነበረች እና ሙስሊም ባል አገባች እና ወለደች ማለት ነው። ባልየው ሙስሊም ነው። ኒካ ሲያስሩ ደግሞ የእሱ ቤተሰብ ነው ኒካ እንትን ያደረገላቸው። የእሷ ቤተሰቦች አያውቁም፣ ምክንያቱም እስላምን አይወዱም ማለት ነው። ልጅቷ የምትታየው እንዴት ነው? ህፃኗ ማለት ነው። እኛ ብዙ ጊዜ እኔም ሰለምቴ ነኝ ብዙ ጊዜ እኛ ስንሰማ አሁን አዲስ እኔ ቆይቻለሁ እሷ አዲስ ናት። እና ብዙ ጊዜ የምንሰማው ኒካ ሳይታሰር የተወለደ ልጅ ዲቃላ ነው የሚባል ነው የምንሰማው እኛ ማለት ነው። እንዴት ነው የሚታየው ይሄ የእሷ ልጅ ምንድን ነው? አሁን ባልየው ሙስሊም ነው ኒካ አድርጎ ነው እንትን ያላት ያገባት። ኒካ ደግሞ እየተደረገላቸው ሳውዲ አረቢያ ውስጥ ነው በሸሪያ ማለት ነው። የእሱ ልጅ አሁን ምንድን ነው እንዴት ነው የምትታየው ነው የኔ ጤ ነው እሷ መጠየቅ አሁን ሲታሰር በመመሰለ ሰው የእሱ ሰው ተወካይ አለ፣ አዛን የሚል ሰው እየመጣ የእሷም አሉ ጓደኞቿ ማለት ነው። የእሱም እንደዛው ማለት ነው። ኒካ ሲታሰር እንደዚህ ነው ወይስ እንዴት ነው? እሷ ያሰረችው ኒካ የእሱ ጓደኞች እና አዛን የሚል ሰውዬ መጣ፣ ሱረቱን ለፋቲያ ተቀራ፣ አንዳንድ ነገር ማላም አለው። እሷም እንደዛው ተጠይቃ ነው ያገባችው ማለት ነው። ይሄ ኒካ ትክክል ነው ወይስ አይደለም? ጠይቄ ሊባል ነው ወት ማለት ነው። የእርሷ ቤተሰቦች አባቷ፣ አያቷ፣ ወንድሟ፣ አጎቷ ምናምን ሙስሊም አይደሉም አይደል? ሁሉም ካፊር ናቸው። አዎ፣ እንደውም እስልምና ከሚጠሉ አንዱ እነሱ ናቸው እውነት ለመናገር ማለት ነው። ችግር የለውም። ቤተሰቦች የሌላ እምነት ተከታይ ከሆኑ ሸሪያ ፍርድ ቤት ነው ኒካ የሚያስፈቅዱት። ስለዚህ እንዳልሽው ሳዲ በሸሪያ ፍርድ ቤት ነው የታሰረው። ችግር የለውም። ኒካሁ ትክክል ነው፣ ኒካሁ ትክክል ነው። እሺ። እና ሌላ ጥያቄ ደግሞ አልሐምዱሊላ፣ እሷ በጣም ተጨቃ ነበረ። የልጅ ብዙ ጊዜ የምትባለው እሷ አንዳንድ ስንጠይቅ ልጅሽ ዲቃላ ናት እና እንደዚህ ነው፣ አንቺ እኮ ካፌ ስለሆንሽ አባትሽ ዲቃላ አረግልሽም ብለው በጣም ያሳቅቋታል። በዛ እሷ በጣም ነው የሚሰማት። እና ቆይ ጠይቅልሽ አለው እኔ አልኳት ማለት ነው። በጣም ያሳቅቋታል ልጅሽ ዲቃላ ናት እያሉ ማለት ነው። እሷ ደግሞ እውነቱን ነገር ማወቅ ፈልጋለሁ አለች። ገብቶሃል? እንደመለስኩልሽ ሁለተኛው ጥያቄ ደግሞ ጌም መጫወት ይቻላል ወይ? እኔ ጌም መጫወት ፈልጌያለሁ። ሀራም ነው ወይስ ሀላል ነው? ጠይቂያችሁ በጽሁፍ አልመለሳችሁም። ቁማር እስከሌለው ድረስ ችግር የለው። ቁማር እስከሌለው ድረስ ችግር የለው እና ይቻላል። ተጫዋች ፈታ በተርፍ ጊዜ ሸሪያ እውቀትን የምትማሩበት ጊዜ ይኑራችሁ። ግሩፕ እየገባችሁ ከሙስሊም እህቶቻችሁ ጋር ቀን ምን ያክል እውቀት ጨምሬያለሁ ብላችሁ ራሳችሁን ገምግሙ። እሺ። ከዚያ በተረፈ ደግሞ ሲተብራችሁ ጌም ብትጫወቱ ችግር አይኖረውም። ቁማር እስከሌለው ድረስ የምትጫወቱበት አካል ጋር ከሆነ ሰው ጋር ለራሳቸው ፈታ የምትሉበት ነገር ሐራም እስከሌለው ድረስ ችግር የለው። እሺ። ሀፋዛ የቀየረች ሴት የልጇን ሀፋዛ የምትቀይር
አሰላም አለይኩም። አለይኩም ሰላም። ሁዱን ያጠፋል ላያጠፋም ትላለች እህት። አያጠፋም፣ ሀፋዛ መቀየር ሁዱን አያጠፋም። እሺ፣ የነካባቸውን ቦታ ብቻ ማጽራት ነው የሚጠበቅባቸው። ሁዱን አያጠፋም። እሺ እሺ፣ አይሰማም። ውሃብይ ማለት ምን ማለት ነው? የጭቃ ብይ ተቃራኒ። ውሃብይ ታውቃላችሁ? ድሮ ስንጫወት ብይ ምናምን። ውሃብይ የሚባል ነገር የለም። በትክክለኛው የእስልምና መንገድ ላይ ያሉ ሰዎችን ከእነርሱ ማህበረሰቡን ለማስበርገብ ሲባል የለጠፉባቸው ቅጽያ ስም ነው ውሃብይ የሚለው። ግልጽ ነው አይደለም? ሙሐመድ ብን አብዱል ወሃብ የሚባል ሰው ነበር ከዘመናት በፊት ከአመታት በፊት። ይህ ሰው ሳውዲ ላይ ነበር። ሳውዲያዊ ነው። በጣም ታላቅ አሊም ነው። ሰዎችን ከባዕድ አምልኮ በማውጣት ከሽርኮች፣ ከቢድዓዎች፣ ከኩራፋት፣ ከተሳሳተ አመለካከት ወደ ትክክለኛ የነብያት መንገድ ለመመለስ በጣም ትግል ያደረገና የሰራ ሰው ነው። ግልጽ ነው አይደለም? ያን ስላደረገ እነዚህ ሱፊዎች እና አህባሽ አምሳያዎቻቸው ወሃቢያ እያሉ እርሱን ለጠፉበት። አዲስ መንገድ አምጥቷል እያሉ አዲስ መንገድን አላመጣም። ሙሐመድ ብን አብዱል ወሃብ ጀደደ ዳዕወተ ልአንቢያ ወልሙርሰል፣ የነቢያቶችን ዳዕዋ ያደሰ ጀግና ሰው ነው። ልዝራ ሄደን ግን እንደዚህ ያታደርጉ ስንላቸው ዋቢ ናቸው ይሉናል። አሁን እንዲህ ይሏቸዋል። ሁሉ በላይ ከአርሽ በላይ መስክሏቸው እዛን ያንተ ውሃቢ ነህ ይሏቸው ይበሉ ይበሉ። ቅጥያ ስም መለጠፍ በእውነተኛ ሰዎች ላይ ዛሬ አይደለም የተጀመረው፣ በነቢያቶችም ዘመን ልክ እንደዛ ይሏቸው ነበር። አላህ ቁርአን ላይ ምን አለ? ከዛሊከ ማ አተ ለዚነ ሚን ቀብሊህም ምን ረሱሊን ኢላ ቃሉ ሳሕሩን ነው መጅኑ ይላል። ከአንተ በፊት አንድ መልእክተኛና ነቢያት ወደ ህዝብ አልተላከም አልመጣም? ያንን ነቢይ እብድ ደጋሚ ብለው የለጠፉበት ቢሆን እንጂ ይላል። ግልጽ ነው። ሁሉንም ነቢይ እንዲህ እያሉ ይለጥፉባቸው ነበር። ዛሬም ላይ ውሃቢ ይሏቸዋል፣ የእውነትን መንገድ ስለገለጹ ለሰዎች ብቻ። ስለዚህ እነዚህ ሰዎች እያሏቸውን ይበሉ፣ እውነትን ማስተማራቸውን ቀጥሩ፣ ምንም እንዳይሰማቸው። የልጅ ሀፈዛ መቀየር ኡዱ ያጠፋል ወይ? እህት አይሻ አያጠፋም አልኩኝ፣ አያጠፋም። የልጅ ሀፋዛ መቀየር ኡዱ አያጠፋም። የነካባቸው ቆሻሻ ቦታ ነገር ካለ ያንን አጽዱት እጃቸውን ካላስ